በተለምዶ የኢትዮጵያ ግብርና አነስተኛ ምርት የሚሰጥ ከፍተኛ ጉልበት የሚጠይቅ እና በከፍተኛ ደረጃ የቅድመ እና ድረ ምርት ኪሳራ የሚያጋጥመው በመሆኑ በዚህም ምክንያት አገር አቀፍ የጥራት ደረጃዎች ያነሰ ጥራት ያለው የሰብል ምርት እንዲኖር እና ገበሬዎችም ገቢያቸው እንዲቀንስ ያደርጋል። መልካም ከሚባሉ አጋጣሚዎች መካከል ለሰብሎች መሰብሰቢያ በመሆን የሚያገለግሉ እና በድረ ሰብል ስብሰባ የሚከሰተውን ኪሳራ የሚቀንሱ እና ከፍተኛ የሆነ ጊዜን የሚያድኑ የሰብል መሰብሰቢያ ማሽኖች መውቂያዎች ሲሆኑ እነዚህን ቅድሚያ የሚሰጣቸው ሰብሎች ለመሰብሰብ የሚያስፈልገው የጉልበት መጠን በከፍተኛ ደረጃ ይቀንሳሉ። ከዚህ ጋር በተያያዘ አርሶ አደር ምሻው ጌታቸው በስንዴ ድረ ምርት የማጨጃ መሳሪያ ቴክኖሎጂ ላይ ያላቸውን ሰፊ የልምድ ተሞክሮ በሰፊው እንማማራለን። ሰላም ናችሁ ምሻው? ደህና ነህ? ሰላም ናችሁ? ደህና ናችሁ? እሺ አቶ ምሻው፣ ዛሬ የመጣሁት ከመካናይዜሽን ውስጥ የማጨጃ መሳሪያ እየተጠቀምክ እንደሆነ አውቃለሁ። በዚህን አማካኝነት ሌሎች አርሶ አደሮችን የማስፋት ስራ እንድትሰራልና አንተን ደግሞ ያለህ ልምድ እንድታስፋፋው ያው እንትን ለማለት ነው፣ ውይይት ለማድረግ ነው የመጣሁት። ልምዴን ለማካፈል ዝግጁ ሆኛለሁ፣ ዝግጁ ነኝ ብያለሁ። እና ወደዚህ ስራ እንድገባ ያስገደደኝ ከሰብል ጥራት የተነሳ ነው። አንደኛ ለገበያ በባህል የሚሰራው ለገበያ ጥሩ አይገባም። በዛ ምክንያት እንደምታየው በዚህ በተሻሻለ በዘመናዊ ማጨጃ ነው የማጭደው። ያው ማሽኗም እንዳያት ይችነች፣ ሰብል ስንዴ የማጭድባት ይችነች። እና የምትጠቀመውም የምሰራው ጄኔሬተር ነች። ይቺ ከኋላ ይቺ ሞተሯ ይችነች። ይቺ ቤንዚል ነው የቤንዚሉ መያዣ ነች ይቺ። እና ይቺ ደግሞ ማስነሻዋ ነች። በዚህች ነው የምትነሳው። ሲያልቅብስ እንዴት ነው የምታደርገው? ዘይቱን አጥቶ ምሻው ሲያልቅብኝ አጥፍቼ ነው የምቀይረው እንደገና የምጨምረው። እና እዚህ ጋር ደግሞ ይሄ ሌላ የምታየው ክፍል ይሄ ማንገቻዋ ነው። እንደዚህ አንግቼ ነው። ይሄ ደግሞ በሁለት እጄ እንደዚህ ይዤ ይሄ እዚህ ጋር ፍሬን ነው። በቃ እንደዚህ ጨብጠህ ነው ስታጭድ፣ ይሄን እየጨበቅክ ነው። ይሄ ማርሽ ይባላል። ይሄኛው ደግሞ ሌላው ክፍል ይሄ ደግሞ ይሄ ሰብሉ ወደ ጎን እንዳይተኛ እንዳይበተን ወደ አንድ ቦታ የሚያስቀምጥልኝ ክፍል ነው ይሄ። የታችኛው ደግሞ ያቺ የምታያት ምላጯ ነች፣ የምትቆርጠው መጋዝ ነገር ነች። ይሄ ነጩስ ምንድነው? ዘንግ ይበሰለው። ይሄ ነጩ በቃ ያንን ምላጩንና ይሄንን የሚያያይዝ አካል ነው። በቃ ሞተሩን ማለት ነው። እና ጥሩ ይሄ እንዳይኸው በቃ ይሄ እቺ መሳሪያ በአንድ ሰው ኃይል ነው ተይዛ የምትሰራው። እንደዚህ አንግቼ ነው እንዳይሃት የምትሰራው በአንድ ሰው ነው። ሲደክምም መቀየር ይቻላል። እየተፈራረቅን እንሰራለን። እና አንድ ሰው ይችን ለመግዛት ወደዚች ሲገባ የዚችን ጥቅሟንም ሆነ ማንኛውንም ነገር ችሎታ መኖር አለበት። በቃ ሁሉን ነገር አይቶ ተምሮ ነው ወደዚች መግባት ያለበት። ግልጽ ነው አቶ ምሻው እስካሁን የሰጠኝ ማብራሪያ። ነገር ግን በኋላ ስታጭድ በይበልጥ የምናየው ነገር ሊሆን ይችላል። ነገር ግን የሰብሉን የመድረሻ ጊዜ እንዴት ነው የምታውቀው? ሲደርስ ሰብሉ ማለት ለማጨድ። እሺ፣ ያው ሰብሉ የማጨጃ ጊዜው ሲደርስ በሰለጠንኩበት መሰረት የምንለይበት ዘዴ፣ አንደኛው የመለያ ዘዴ ያው ይሄ አገዳው ወደ ቢጫነት ሲቀየር፣ ሁለተኛው ደግሞ ፍሬውን ይሄንን ወደ መድረቅ ሲሄድ። ያው ይሄ ሰብል እንግዲህ በዚህ ባሳየው መሰረት ደርሶልኝ ነው አሁን እያጨርኩ የምገኘው። እና አሁን ይሄንን ከዚህ ከኋላ በኩል ዙርና ታስነሳልኛለህ። እንዴት እንደማጭር ደግሞ አሳያለሁ። በዚህ መሰረት ነው የሚሄደው። እንደዚህ በስርዓት ነው የሚያስቀምጠው። እሰሩ ቶሎ ቶሎ በዚህ መሰረት ነው። ማለት ነው።
እና ያው እንዳየኛውን እንደዚህ ነው ያጨደ አስተጫጨዷ እንደዚህ ነው አንዱን መስመር ጨርሼ መጥቻለሁ ይሄው እንዳየው አሁን ሁለተኛ መስመር ነው መጀመረው ከግራም ወደ ቀኝ መጥላለሁ ወደ ግራም ተጥላለሁ በሁለቱም አቅጣጫ ነው መታይደው ጥሩ ነው አቶ ምሻው ካተለስ እና በዚህ መሰረት ሰብሉ አይሽ እንትን አይልም አይባክም ጥሩ ነገር ነው ጨርሻለሁ አሁን ደሞ ለሁለት ነው የምንሰራው እንተጋገዘ እንረዳዳለን በዚህ መሰረት አሁን እሱ ያግዘኛል ና እኔ መስለ አርዳው ሆ ሲወያ
እና ያው በዚህ መሰረት እንግዲህ እዚህ ጋር ደርሰናል። እሱ ደግሞ አሁን ተተክቶልኝ እንደዚህ ይታሰራል። ሰብሳቢዎች አሉ፣ አሳሪ አለ። ይሄ ነው ፍጥነቱ። እንግዲህ ያው አቶ ምሻው እስካሁን ድረስ ያደረከው የስራ እንቅስቃሴ በዚህ በቴክኖሎጂዋ ያስተጫጨት ዘዴ ስራ እንቅስቃሴ በጣም አስደስቶኛል። እኔ ከመጥን በላይ ያስደሰተኝ ነገር ግን እኔ ልጠይቅ የፈለግኩኝ ያው እስካሁን በባህላዊ ዘዴ ስታጭድ ነበረ፣ አሁን ደግሞ በተሻሻለ የማጨጃ መሳሪያ እያጨድክ ነው ያለው ያገኘው። ነገር ግን ልዩነታችሁ ምን ይመስላል? እስኪ ይችን ምላሽ ብትመልስልኝ ብዬ ነው። ያው እንዳየኸው ይችን ማሽን እኔ ከአምናው አመት ጀምሬ የተጠቀምኩት ከባለፈው አመት እና በጣም ለውጥ አለው። በዚህ አንደኛ ሰብል አይባክንም፣ ሁለተኛ ዛሬ የሰው ኃይል በባህላዊ ቢሆን ከፍተኛ ነው የሚጠቀመው። 12 ሰው ይፈጃል ለምሳሌ ሁለት ገመድ፣ በዚህ ግን በአንድ ቀን አይደዋለሁ። እና ያው በፊት የምንጠቀመው በባህላዊ ነበር፣ በማጭድ ነበር የምናጭደው። አንደኛ ለሰብሉ ጥራት አይኖረውም እና የሰብል ብክነትም ይኖራል። በፊት ነበር። ዛሬ አንድ ሙያተኛ ወደ 150 ብር ገብቷል፣ በባህላዊ ማለት ነው። ሁለቱን ገመድ 12 ሰው ይጨርሰዋል። 150 በ12 ሲባዛ የት ነው? ወደ 1800 ብር ይወስዳል። አሁን ግን በዚህች ከአምናው አመት ጀምሬ በዚህች ነው የማሄደው። በዚህ በቃ በጣም ለውጥ አለው። አራት ሰው ነው የሚያስፈልገኝ ከኔ ጋራ። ሶስት ነዶ ያስራሉ፣ እኔ አንዳለሁ፣ አራት ከኔ ጋራ። በዛ ላይ የ12 ሰው ምሳና የአራት ሰው ምሳ እንኳ አንድ አይደለም። ስለዚህ በጣም አዋጭ ነው ይሄኛው። ያው ከሰብል ጥራት ጋር በተያያዘ በማጭድ ስናሄደው አፈሩም አብሮ ይነቀላል። ሙያተኛ ስለሆነ ብዙም ያጉደፈድፈዋልም። ይቺ ግን ጥራቷን ጠብቃ በስርዓት ነው የምታስቀምጥልንም፣ አፈርም አብሮ አይሄድም። በቃ በስርዓት ነው የምታሄድልን። በዚህ ዙሪያ በጣም አሪፍ ነው። ያው ከጊዜ ጋር ይሄኛው ጊዜ ይቆጥባል። በሙያተኛ ጠዋት ሁለቱን ገመድ 12 ሰው ነው የሚጨርሰው ብያለሁ። 12ቱ ሰው ግን ሁለት ሰዓት ላይ ነው የሚጀምሩት። እስከ 11 ሰዓት ነው የሚሄዱልኝ። በዚህ ግን አራቱ ሰው ነው ከኔ ጋር የሚውለው። በዚህቺ ከሁለት ሰዓት ጀምሬ እስከ 11 ሰዓት ድረስ እጨርሳለሁ። ምሻው እስካሁን ድረስ እንግዲህ በዚች ማጨጃ ስናየው ስንመለከተ ያው ጠቀሜታው የላቀ መሆኑን ተገንዘበናል። በነዳጅና ነዳጅ አስፈላጊ ሆኖ የሰው ኃይል አስፈላጊ ሆኖ 650 ብር እንደሚፈጅ ነው በሂሳብ ቀመር ያወቅ ነው። ከዚህ ውጭ ደግሞ በቀን ሰራተኛ ከሆነ እስከ 2000 ብር ከምግብ ውጭ እንደሚፈጅ ነው እንትን ያልከኝ። ነገር ግን ምንድነው ስታጭድ ማድረግ ያለበት ጥንቃቄዎች ካሉ ብትነግረኝ። ያው ከጥንቃቄው ሁለት አይነት ነገር ነው ያለው። አንደኛ ከሰው ነው የሰውን ያው ጥንቃቄ አሁን ያላሟላኋቸው ነገሮች አሉ። ቱት አለ፣ መነጽር ያስፈልጋል እና የጆሮ ኤርፎን ነገር ያስፈልገዋል። እኔ ግን አሁን አጋጣሚ ሆነ ያው እንደዚሁ ነው የመጣሁት እና ከእህሉ ጥራት በተመለከተ ይሄው ያው ከዚህ ከመሬቱ አንጻር አንደኛ ድንጋይ ቢኖረው መሬቱ ለማሽኗን ጥርሱን እንዳይመታብን እንደዚህ ከፍ ብለን እንቆርጠዋለን። ድንጋይ ከሌለው ግን እንደዚህ በስትሬት በቃ ገለባውንም በማይጎዳብን መልኩ ማጨድ አለብን ማለት ነው። ጥሩ አቶ ምሻው፣ ያው ሌሎች አርሶ አደሮችም እንዲጠቀሙና ቢዝነስ ብላ እንዲያዘጋጅላቸው ከየት እንደገዛት ስንት ዋጋ እንደዋጣ ሁለተኛ ደግሞ እንዴት እንዳገኘት ብትገልጽልኝ ጥሩ ነው። ያው እቃዋ የምትገኘው አዲስ አበባ ፒያሳ አካባቢ ነው። እሱ የግብርና መሳሪያ መሸጫ ሱቆች ውስጥ ነው የምትገኘው፣ እዛ ነች። እንደገና የመሸጫ ዋጋዋ ቀላል ነው፣ ከስራው አንጻር ቀላል ነው እና ከጊዜዋ ቆይተው አንጻር በጣም ቀላል ነው። 7130 ብር ነው የገዛኋት ዋጋዋ ይሄ ነው እና ቀላል ነች። እና ለሚገዛም ሰው ለሚፈልግ ሰው ካለ የቀበሌ ግብርናም ሆነ የወረዳ ግብርና ባለሙያን አማክሮ መግዛት ይችላል ከዛ ቦታ ላይ። በስተመጨረሻ ማስተላለፍ የምፈልገው ለአርሶ አደሩ ወደዚህ ወደ ዘመናዊ ከባህላዊ ወጥተው ወደ ዘመናዊ እንዲገቡ ነው። በቃ ጥሩ ነገር ነው፣ ወደዚህ እንግባ ነው በቃ። እና በሌላው አንደኛ በቃ ለሰብሉም እንደገና የሰውም ድካም ይቀንሳል፣ ከወጪም እንድናለን። ያ አሁን ቅድም አሰልተነዋል 1800 ብር 2000 ብር ወስዶብናል በባህላዊ። በዚህች ግን 650 ብር ነው። ስለዚህ ልጆችን ማስተማሪያ ይሆነናል፣ ለቤት ወጪ ይሆነናል። እና ይችን ማሽን ገዝቶ በዚህች እንጭድ፣ በህብረትም ገዝቶ መግዛት ይቻላል በመደራጀት። ይህን አስተላልፋለሁ። ጥሩ ስለ መካናይዜሽን ማጨጃ መሳሪያ የሰጠኝ ማብራሪያ የሰጠኝ
ልምድ ልውጥ ያው ጥሩ እንደሆነ ተገንዝቤዋለሁ። በዚህ መሰረት ምንድነው እስካሁን ከየት እንዳገኛት ምን ያህል እንደገዛበት ተሰጠኝ ማብራሪያ ጥሩ ስለሆነ አቶ ምሹ አመሰግናለሁ። በልበርታ እኔም አመሰግናለሁ። እሺ እሺ ባርኩ ልጆች ባርኩ። እስካሁን ባያችሁ ያያችሁት የስንዴ ማጨጃ መሳሪያ እንደምታዩት ሁሉም አርሶ አደር ሊተገብር የሚገባው ነጥብ መሆኑን መወሰድ አለበት። በተጨማሪ ምንድነው እስካሁን ድረስ በባህላዊ የሚጠቀመው አርሶ አደር የድህረ ምርት ስብሰባ ወቅት 30% ከመቶ ብክነት እንዳለው ይገነዘባል። ነገር ግን ያን ብክነት ለማስቀረት ሁሉም አርሶ አደሩ እንዲጠቀምበት ሰፊ የሆነ ተልእኮ አስተላልፋለሁ። በተጨማሪ ምንድነው መደረግ ያለበትን ሁሉም እንዳቅሙ የመጠቀም ዘዴውና ቴክኖሎጂ የመጠቀም ልምዱ እንዲያሰፋው ማድረግ እንዳለበት በማሳሰብ ሀሳቤን ጨርሳለሁ። Thank you.